we flew, good things we've been through. I'll be standing right here talking to you about another path. I know we love to hit the road and laugh, but something told me that it wouldn't last. Had to switch up, look at things different. ውሻ የታሰረበትን ገመድ በጥሶ ከቤት ይወጣና አቅራቢያ ወደሚገኝ ስጋ ቤት በመሄድ ቅንጥብጣቢ ስጋ ልፎ ይሄዳል። በውሻው ድርጊት በእጅጉ የተማረረው የስጋ ቤቱ ባለቤትም ወደ ጠበቃ ቢሮ ያመራና አንድ ውሻ ከኔ ስጋ ቤት ስጋ ይዞብኝ ቢሄድ የውሻውን ባለቤት የስጋዬን ዋጋ ልጠይቀው ይችላል ወይ ብሎ ጠየቃት። ጠበቃውም በጥሞና ካዳመጠችው በኋላ አው በሚገባ የውሻው ባለቤት የመክፈል ግዴታ ይኖርበታል ስትል መለሰች። የስጋ ቤቱ ባለቤትም እድሉን መጠቀም እንዳለበት አስቦ ሂሳቡን ጨምሮ እንግዲያውንስ ዛሬ ጧት የርሶ ውሻ ማሰሪያውን በጥሶ ሙዳ ስጋ ይዞብኝ ሄዷል፣ ስለዚህ 200 ብር ሊከፍሉኝ ይገባል አለ። ጠበቃውም ያለምንም ተቋሞ 200 ብሩን አውጥታ ሰጠችው። የስጋ ቤቱ ባለቤትም ቅንጥብጣቢውን ስጋ በሙዳ በመቀየሩ በብልጠቱ እየተግሯራ ሊወጣ ሲል ጠበቃው አጠራቸውና አንተም ለኔ የምትከፍለው 400 ብር አለብህ አለችው። የምን 400 ብር አለ? የህግ ምክር የሰጠውበት ነው ብላ መለሰችለት። ወዳጆቼ አተርፍ ባይ ጉዳይ ከመሆን ይሰውራችሁ። ብሩግዚት ነኝ። ቸር ቆዩልኝ። الشباب بدستور العرب